ሰላም እንዴት ናችሁ? የአክሳቲው ቤተሰቦች ዛሬ ደግሞ ከኔ ጋር በሀገራችን በጣም ተወዳጅ የሆነውን ጭኮ አብረን እንሰራለን። እኔ ጭኮ ስሰራ ነገ መስራት ከፈለኩኝ ዛሬ ቅቤውን አንጥሬ ማቀዝቀዣ ውስጥ አላስገባውም። ጭኮ ሲሰራ ቅቤው በጣም መቅለጥ የለበትም፣ በጣምም ደግሞ ፍሪጅ ውስጥ የቆየ መሆን የለበትም። አነስ አድርጌ ስለሆነ ዛሬ የምሰራው 2 ሙሉ የሾርባ ማንኪያ ቅቤ ነው የምጠቀመው። ቅቤያችንን መጀመሪያ እንቀመመዋለን። ትንሽ ኮረሪማ፣ ትንሽ ሚጥሚጣ፣ በሶ ደግሞ ሲፈጭ ጨው ስላልተጨመረበት ትንሽ ጨው አረግበታለሁ። ቅመማችንን በደንብ አድርገን ካዋሃድን በኋላ ያዘጋጀነውን የበሶ ዱቄት እየነሰነስን በደንብ አድርገን እናዋህደዋለን። ጭኮ ደግሞ ብዙ ጊዜ መስራት የምትፈልጉ ከሆነ በሷችሁን ስታስፈጩት ኮረሪማውም ሚጥሚጣውም ጨውም በደንብ ተቀምሞ ከተዘጋጀ የበሶ ዱቄት እንደዚህ ለመስራት በጣም ይመቻልም፣ በጣም ይጣፍጣል። ይሄን አሰራር ደግሞ ያስተማረችኝ ጓደኛዬ ናት ፍሬሰናይ። በጣም አመሰግናለሁ። እኔ በጣም ስለወደድኩት ነው ለእናንተም ላሳያችሁ የፈለኩት። ያዘጋጀነው ቅቤ በደንብ በሶ እንደደረሰው እርግጠኛ ከሆነን በኋላ ጭኮና ቆሎ በጣም አብረው ስለሚሄዱ ትንሽ ቆሎ እናደርግበታለን። አሁን እዚህ ጋር ለመብላት እንዲመች አድርገን እናዘጋጀዋለን። እንደዚህ አዘጋጅተን ቢያንስ ለ30 ደቂቃ ማቀዝቀዣ ውስጥ ብናስቀምጠው አውጥተን ለማቅረብ በጣም ይመቻል። ከ30 ደቂቃ በኋላ ቆንጆ ሆኖልኛል። እንደዚህ አድርገን ማቅረብ እንችላለን። ብትሞክሩት በጣም ደስ ይለኛል። እጅግ በጣም ነው የሚጣፍጠው። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ቆዩልኝ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።